አተኩርዬ ላስብበት የሚለውን መጽሐፏን አጠናቃ ጨርሳ ለዚህ በመብቃቷ እጅግ በጣም ደስ ብሎኛል። እንኳን ደስ አለሽ። ፍርንጌን ከመመኘውና ከማስበው መልካም ልጅነት በላይ ሆና ስላገኘኋት ይህን ሁሉ ቸርነት ያደረገልኝን የፍጥረታት አምላክ የሆነውን ቸሩ እግዚአብሔር ከልብ አመሰግናለሁ። ፍሬ በመጽሐፏ ውስጥ የእናትነትን ኃላፊነት በእጅጉ ገልጻልናለች። ከተፈጥሮ እናትነቱ ፍቅር በተጨማሪ ብዙ ጥንቃቄ የሚያስፈልገው እናትነት ለልጆቿ፣ ለቤተሰቧ፣ ለወገኖቿ ምን ያህል ጥቅም እንዳለው አሳይታናለች። ሕፃናት እውነተኛና ነፃ ውይይት እንደሚያስፈልጋቸው ጭምር በመጽሐፏ ትነግረናለች። የሕፃናት ኃላፊነት ለእያንዳንዱ ወላጅ ብቻ ሳይሆን የሁሉም ዜጋ ኃላፊነት እንደሆነ አረጋግጣለች። ኃላፊነት በጎደለው ማህበረሰብ ውስጥ ያደገ ሕፃን የአገር ችግር እንደሚሆንም ገልጻለች። ፍርዬ እናትነትን ለልጆቿ ብቻ አልተጠቀመችበትም። እናትነቷ ለኢትዮጵያ ሕፃናት ሁሉ እንዲሆን ልቧን አስፍታ እጇን ዘርግታ እየተቀበለች እንደሆነ አይቻለሁ። ይሁን እንጂ የ17 ዓመት ልጅ ሆና ነበር ወደ አሜሪካ የሄደችው። ትንሽ እንደቆየች የሀገራችንንና ያለችበትን ሀገር የልዩነት ስፋት አስተውላ ታዘበች። የሚበላ ምግብ ተርፎ የሚደፋበትና የሚበላ ምግብ ጠፍቶ የሚሞትበት ሀገር አለች። ቁጭት ውስጥ ገባች። እንቅልፍ አላስተኛት አለ። በዚያ ጨቅላ እድሜዋ ሀሳቧን ከወገን ጋር የምትገልጽበት መድረክ አዘጋጀች። ለሀገር ለወገን ተቆርቋሪ ከነበረው አሰፋ ታዬ ከተባለው ወንድማችን ጋር መድረክ አዘጋጀች። የወገን ጥሪ ተደረገ። ፍርዬ ስለ ሶስት ሰዎች ሆና መድረክ ላይ ቆመች። ፍሬ ዓለም ከልጅነቷ ጀምሮ የሚታወቀው በቁም ነገሯ ነው። እነዚያ ሰዎች አንድ በእድሜ ጠና ያሉ ባለሀብት፣ አንድ ጎለማሳ፣ አንዲት ወጣት ኢትዮጵያዊት በመሆን የሶስቱንም ሰዎች ሀሳብ ተራ በተራ ገለጸች። የወጣቷ ኢትዮጵያዊት ንግግር የራበኝ እንጀራው እህሉ መስሏቸው፣ የጠማኝ ወተቱ ወይን ጠጁ መስሏቸው፣ ያቺ ሰው ተራበች ሲሉ ይሰማኋቸው፣ እኔን የራበኝ ፍቅር ነው፣ እኔን የራበኝ ፍቅር ነው ብላ ተጣጥፎ የተቀመጠውን የሚያምር ጥበብ ነጠላዋን አንስታ ዘረጋግታ ተከናንባ ግራ ቀኙን በሁለት እጇ ሰብስባ እያሸተተች ግጥሞቿን አሰምታ በንባዋ ስትታጠብ ያያት ሁሉ አብሯት አልቅሷል። እኔ ከአሜሪካ ስመለስ ቪዲዮውን ለነጅጋየሁ አሳየኋቸው። በወቅቱ ሁላችንም እስከሚያመን ድረስ አለቀስን። እጅግዬ በኋላ ቆይታ ወደ ሙዚቃው ጎራ በደንብ ስትቀላቀል የፍርዬን የቁጭት ግጥም የበለጠ አሰማምራ በዜማዋ አስውባ ለአድናቂዎቿ አበርክታለች። የራበኝ እንጀራው ወይ ሁሉ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ያቺ ሰው ተራበች ሲሉ ሰማዋቸው፣ የራበኝ ፍቅር ነው። ፍሬም በመጽሐፏ ውስጥ ጠቁማለች። ፍሬ በልማድ ወይም በባህል ልክ ነው ብለን ያቆየነውን እውነት የሚመስል ውሸት ወደ ራሷ አዲስ ሀሳብ ቀይራ ስለ ረሃብ፣ ስለ ችግር ምንም እውቀቱ የሌላቸውን ህፃናት መቀበል የምንችለው ካለምንም እንቅፋት፣ ካለምንም ችግር በተሟላ ሰላም ውስጥ ህፃናት ባሉበት ምግብ ይኖር በሚል መሪ ቃል በእንክብካቤ የሚያድጉ ህፃናት ሊኖሩን ይገባል ማለቷ በእኔ አመለካከት ሀገርን መታደግ እንደሆነ ማረጋገጥ ይመስለኛል። የህፃናት ምቹ አስተዳደግ ሲረጋገጥ ተስፋ የሰነቁ ባለራዕይ ወጣት የአገር ተስፋዎች መልካም መሪና መልካም ተመሪ ይሆናሉ ብዬ አምናለሁ። ለሀገር የሚያስፈልጋት ታዋቂ መሪ ብቻ ሳይሆን ያለፈውንና የሚቀጥለውን የሚጠቅመውንና የሚጎዳውን ለይቶ ያገናዘበ የሚመራመር ለወገን ሰላም በጋራ ዘብ የቆመ ተመሪ ሲኖራት ጭብጥ ፍቅር፣ ስምምነት፣ አንድነት የሰመረ ይሆናል የሚል አመለካከት አለኝ። ሆኖም ግን የተለያየ ችግር በተከሰተባት ሀገራችን ውስጥ የመልካም ሀሳብ አፈላቂዎችን እንቅስቃሴ ለመገደብና አካሄድ ለማጨለም እንቅፋት መፍጠር እየተለመደ የመጣ ይመስላል። ፍርዬ በአንቺም እንቅስቃሴ ላይ ዝግ መንገድ እየበዛ ዋጋ ቢያስከፍልሽም በወጣትነትሽ ለሀገርሽ ልማት ዝግጁ ሆኖ የቆየው ሀሳብሽ በተግባር ተገልጾ ውጤታማ እንዳደረገሽ በጉልህ አሳይተሻል።
ስለዚህ እንቅፋቶች ቢኖሩም በትግስትና በጥበብ መከተሉ ትልቅ ዕውቀት ነውና በርችልን ህልምሽን ስለፈታሽ እንኳን ደስ አለሽ በማንኛውም ጉዳይ ወገኖችሽ ቤተሰቦችሽ ከጎንሽ ነን እጅግ በጣም አመሰግናለሁ ሁላችንም ለተፈኪው ትውልድ በጋራ እናስብ አመሰግናለሁ ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል Subscribe Comment Share በማድረግ ቤተሰቡን እናመሰግናለን